በኤሌክትሪክ መሠረተ ልማት ላይ እየተፈጸመ ባለው ዝርፊያ ህብረተሰቡ በሚፈልገው መጠን የኤሌክትሪክ ኃይል እንዳይደርሰው እያደረገ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀም የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን ለይዚያ እንደ ገለጹት እየተባበሰ በመጣው የኤሌክትሪክ ኃይል መሠረተ ልማት ስርቆት ከፍተኛ ኪሳራ እየደረሰ ነው ከቅርብ ጊዜ ወዲህ በመሠረተ ልማቱ ላይ የሚፈጸመው ስርቆት እየተባባሰ መምጣቱ ህብረተሰቡ በአግባቡ አገልግሎትን እንዳያገኝ እያደረገ መሆኑን ተናግረዋል በ2015 ዓ ም ብቻ በኤሌክትሪክ መሠረተ ልማት ስርቆት ከ100 ሚሊዮን ብር በላይ ኪሳራ መድረሱን ገልጸው የዝርፊያው መጠን ከዕለት ወደ ዕለት እየጨመረ መሆኑንም ጠቁመዋል ዘርፊያው በከፍተኛ የውጭ ምንዛሬ የገቡ የኤሌክትሪክ መሰረተ ልማቶችን ላልተገባ አላማ ለመዋል የሚዳርግ መሆኑንም ጠቁመዋል የመሰረተ ልማት ስርቆትን ስናየው ከአመት ወደ አመት በከፍተኛ ደረጃ እያደገ መምጣቱን ቁጥሮች ያሳያሉ ለምሳሌ 2011 ላይ ወደ 6792 አካባቢ ስርቆቶች ተፈጽመዋል 2012 ስንመጣ 13373 ኦልሞስት በግማሽ አድጓል 2013 ላይ ስንመጣ 23953 ነው ይሄንንም ስናየው ቁጥሩ ኦልሞስት ወደ 90 በመቶ አካባቢ ነው እየጨመረ የመጣው 2014 ላይ 428 2015 ላይ እንደዚህ እያደገ የመጣው በገንዘብ ደረጃ ስናየው እየደረሰ ያለው ጉዳት በጣም ከፍተኛ ነው ለምሳሌ የአምናውን የዘንድሮ አመቱ እስከሚጠናቀቅ ድረስ ያሉትን መረጃዎች እንትን ማድረግ ይፈልጋል ነገር ግን አምና ላይ ለምሳሌ ያለውን ቁጥር ብናይ በተፈጸመው የመሰረተ ልማት ስርቆት የተነሳ ከ100 ሚሊዮን ብር ያላነሰ ተቋማዊ ኪሳራ ደርሷል በተጨማሪም አገልግሎት ሰጪ የሆኑ ባንኮች የህክምናና ሌሎች ተቋማት በሚደርሰው የኤሌክትሪክ መቆራረ ሳቢያ በሚፈለገው ልክ አገልግሎት መስጠት እየቻሉ አለመሆኑን አመልክተዋል ስርቆቱ አዲስ አበባ ከተማን ጨምሮ በሁሉም ክልሎች የሚደርስ መሆኑን ነው አቶ መጎስ ያነሱት የስርቆቱን አካባቢ ስናይ በአስገራሚ ሁኔታ አዲስ አበባን ጨምሮ ሁሉም ክልሎች ላይ ስርቆቶች አሉ በዋናነት አማራ ክልል አፋርን ማዕከላዊ ኢትዮጵያን ኦሮሚያን የደቡብ ክልልን ማንሳት እንችላለን ከፍተኛ ስርቆት የሚፈጸምባቸው አካባቢዎች ነው በመሠረተ ልማቱ ላይ የሚፈጸመው ህገወጥ ተግባር ከገንዘብ ኪሳራ ባለፈ በርካታ ማኅበራዊ እንቅስቃሴዎች ላይም ጉዳት እያስከተለ መሆኑን ተናግረዋል በአሁኑ ወቅትም በፈጻሚዎች ላይ የሚወሰደው ህጋዊ እርምጃ ከሚደርሰው ጉዳት ጋር ተመጣጣኝ አለመሆኑ ለችግሩ መባባስ እንደ ምክንያት የሚጠቀስ መሆኑን ተናግረዋል ህብረተሰቡም የሚደርሰውን ችግር ለመቅረፍ በአካባቢው ያለውን መሠረተ ልማት እንዲጠብቅ ጥሪ አቅርበዋል